سلام بيستوچ እንዴት ናችሁ? ብዙዎቻችሁ አሁን ክረምት ላይ ነው ብዙዎቻችሁ ከትምርት ፍሪ ናችሁና ጌም ጮት ፍልጋላችሁ እንዴ ደሞ አቢሲኒያ ጌመር ያዘጋጀው ኢስፖርት ኢትዮጵያ አለ እና አንዳንዶቻችሁ ላፕቶፓችን አዛዩን ብነ አላሰራናል ስላላችሁ በቃ ለሱን ልሳተፉ በቃ ወደ ሱዳሱ ልሳተፉ እንደሚጠቅማችሁ እናንተ ተሸላሚ እንዲያደርጋችሁ ፐብጂን የታረጋችሁ በጥራት መጮት እንደምትችሉ ጀስት 2 ስካራ ጂቪራን ባሉት ለማድረግ እንሞክራለን ቪዲዮን ተከታተሉት ጋይስ በጣም ይጠቅማችኋል ሰብስክራይብ ያደርጋችሁ ቪዲዮን ከዚህ ሰርቼው ነበር አሁን ትንሽ ሞዲፋይ አድርጌዋለሁ ግን በደንብ ዩት ጋይስ ይመቻችኋል በጣም ተወዱታላችሁ ያስባለሁ ተከታተሉት የምትወዱት ነገር እያንዳንዱ ስቴፕ ተከታተሉት ይመቻችሁ ለማን ላሳያችሁ ፈለኩ መሰላችሁ ጋይስ ዛሬ በጌም ሉፕ 90 fps ድረስ ማግኘት እንዴት እንደምችሉ ማሳያችሁና ያው እንደ ሎይን ፒሲ ሊወሰን ይችላል የኔ አሁን ሃይ ኢንድ ፒሲ ያለ ነገር ግን ድሮም ሰራበት መንገድ አለ አሁንም ሰራበት መንገድ ስላለ ያንን ነገር ለእናንተ ላጋራችሁ የመጣሁ ነው ምክንያቱም ዩቲዩብ ላይ ምናምን ላይቭ ገባበታለሁ እንዲሁም ደግሞ እየጨወትኩም ብዙ ቪዲዮ ሰርቻላችኋለሁና እናንተም ደግሞ በዚህ ጉዳይ ላይ ተጠቃሚ መሆን አለባችሁ ምክንያቱም ብቻዬን ተጠቃሚ ከሆንኩ ምንም እንደሰተው ነገር የለምና ከእናንተ ጋር አብሬ ፈታ ማለት ተሰንፈልግም ሚገን ማርጌ አጥቻላችኋል ማለት ነው ሙሉ ነገር ማሳያችሁ ከራሴ ጌም ሉፕ ከፍቻ ማሳያችሁና እንደምትመለከቱት ጌም ሉፕ ከፍቻለሁ ከእናንተ ጋር ደግሞ አብሬ ለምንጮስ እያሰብኩት እንዳሳያችሁ ኮል ኦፍ ዲቲ ሞባይል አለ ፐብጂ ሞባይል አለ ፊፋ ሞባይል ጋሪና ፍሪ ፋየር አለና ከዛኛው ዋናው ቪዲዮ ተናገር ያለውና ስለ ዋናው ሴታፕ ማየት ከፈልጋችሁ የ300 ሺህ ሪሳፕ ይሰርቶላችኋልና ከዚህ ቪዲዮ በፊት ተለቀቀለ ገብታችሁ ማየት ይችላላችሁ ከሻርኩ ዲስክሪፕሽን ያስቀምጥላችኋለሁ እና ከዛ ላይ ተናገርኩት ለአንድ ሳምንት ባን ስለደረኩ ከእናንተ ጋር ላይ መግባት አልቻልኩም ማለት ፐብጂ እየጮትኩ ነው ማለት ላይ ነው አቋርጠው ባን ያረጉኝና ከዛሬ ሁለት ሳምንት በፊት የሰራሁትን ሃይሊ ኮምፕረስድ ጌም ይታያሉና ባን ያረገኝ ከዚህ በኋላ በቃል ብቻ ምነግራችሁ ቪዲዮ እያስገባን ነገራችሁ በቃል ብቻ ዩቲዩብ እንደነቃብነ ከዚህ ከዚህ ታገኛላችሁ ያልኩ ሃይሊ ኮምፕረስድ ምነግራችኋለሁ ማለት ነው እና ዛሬ ግላሳያችሁ ፈለኩት ለምሳሌ በጎን ፐብጂን እየከፈትኩ እስከዛ ፐብጂን እስከመከፍት ግን ቺቲንጎችን እንዴት አድርገን ማስተካከላችሁ ለእናንተ ባሳያችሁ ደስ ይለኛል እንዴት መለከቱታች አንቲ ቺቲንግ ሲስተም ኢዝ ኢን ፎርስ ያለውና ፐብጂን ይከፍት ሊክ እንደያርጉም ይከፍትና ለእናንተ ያሳያችሁ በደንብ እየከፈተ ነው የኢንተርኔት ችግር ሊያስተግረን ይችላል ችግር የለም እስከዛ ግን ጌም እስከሚከፍት እንውጣና እናንተ መጀመሪያ ደረጃ ጌም ሉፕ መጫናችሁ እንዳትረሱ ጌም ሉፕ ከጫናችሁ አምን ታረጋላችሁ ማለት ነው ወደ እየከፈተ ነው አሁን ትንሽ እንዴት መለከቱት እየከፈተልን ነው ከከፈተ በኋላ FN plus F11 ስነካ ነው ፉል ስክሪን ያደርገው እንዴት መለከቱት ይሄን ነገር ከምንጠብቀው ግን እናረጋለን ማለት ነው መጀመሪያ ደረጃ ማርክ ያለብን ሴቲንግ ሁሉ እናንተ በደንብ መሳየስ ያለብኝ ኦኬ ወደ ሴቲንግ እንግባ ጋይሶች እንዴት መለከቱ ወደ ሴቲንግ ገብተናል ማለት ነው ወደ ሴቲንግ ከገባችሁ በኋላ ማርክ ያለባችሁ ቤዚክ ላይ መጀመሪያ ማለት ነው ቤዚክ ላይ ኮምፒውተር ሲወራ ማለት ነው ችግር የለም ማጥፋትም ይችላል መብራትም ይችላል ግን ቤስት ፊክስድ ዊንዶ ሬሾ ማድረግ አለባችሁ የኮምፒውተራችሁን ፊክስ ማድረግ ሬሾ መፍጠር አለባችሁ ይሄ ነገር ካላስተካከላችሁ ምንም ያደረጃ ቡን ነገር ማሳያችሁ ነው ኡህ ጋይሶች በመጀመሪያ ደረጃ ይሄ ነገር ታስተካክላላችሁ እንዴት መለከቱ በዚህኛው እየከፈተ ነው አሪፍ ደውል የሚያደርገው ፋይል ነበርና ያው እየከፈተ ነው በጣም አሪፍ እና ይሄ ነገር ታስተካክላላችሁ ይሄ ነገር ካስተካክላችሁ በኋላ በጣም ዋናና ዋና ነገር የሚያስፈልገን ምን ላይ ማለት ነው ኢንጂን ላይ ነው ድምጹን አንዴ እንቀንሰው ኦኬ እሺ ይከፈታል መሰለ ጋይስ ፊኒሽ ሃዝ ቢን ሪሙቭድ ነው የሚለን ወደ ኢንጂን ትገባላችሁ ኢንጂን ከገባችሁ በኋላ አሁን ሃይ ኢንድ ፒሲ እና ሎው ኢንድ ፒሲ ያላችሁ በደንብ ታናግሩኛላችሁ ማለት ነው ሃይ ኢንድ ፒሲ ያላችሁ ሁላችሁ አውቶ ላይ አርጉት 90 fps ለመጫወት ማለት ነው አውቶ ላይ አርጉት ሎው ኢንድ ፒሲ ያላችሁ ደግሞ ዳይሬክት ኤክስ ላይ አርጉት መካከለኛው ኢንድ ፒሲ ካላችሁ ደግሞ ወይ ደግሞ በጣም ሃይ ኢንድ ፒሲ ካላችሁ ደግሞ ኦፕን ጂኤል ፕላስ ምን ማርጉት ማለት ነው አውቶ ካረጋችሁ ግን ዳይሬክት ኤክስ ቢሲ ነው በኦፕን ጂኤል ይሰራላችኋል ኦፕን ጂኤል ቢሲ ነው ደግሞ በዳይሬክት ኤክስ ይሰራላችኋልና ሁለት አይነት አማራጭ ያስኩላችሁ ማለት ነው በመቀጠል እነዚህ ቲክ ያረኩባቸው ኢኔብል ሬንደሪንግ ካች ፎርስ ግሎባል ሬንደሪንግ ካች ፎርስ በግሎባል በሆነ መንገድ እንትም ያረጋላችሁ እነዚህ ታረጉና እነዚህ ሁለቱ እንዳታረጓቸው አንቲ አናላይዚንግ ሚለውን ባላንስድ አልትራ ምናምን ይላል በጣም ሃይ ኢንድ ፒሲ ሊሆን ስለሆነ ኦፍ እኔ እንደናንተ ኦፍ ነው ያረኩት ማለት ነው በመቀጠል ወደ ሚሞሪ ስመጡ ላሳያችሁ የኔ ነው ተመለከቱ ጋይስ 4096 ነው ማለትም 4GB ዴዲኬትድ ግራፊክስ አለውና የእናንተ ለምሳሌ አሁን 512 ሆነች 512 የታረጉታላችሁ 1024 ላይ ሆነ 1024 ላይ በአብዛኛው ግን ሎው ኢንድ ፒሲ ያላችሁ 512 የታረጉታላችሁ ሃይ ኢንድ ፒሲ ያላችሁ ደግሞ አውቶ ታረጉት ይመከራል ማለት ነው አውቶ ታረጉት ይመከራል ፕሮሰሰር ስመጣ ደግሞ ከአንድ እስከ 8 አለ የኔ 8 ፕሮሰሰር አለው ነገር ግን ሃይ እንት ሎው ኢንድ ፒሲ ያላችሁ አሁንም ሁለት ያርጉት ጋይስ እኔ ያረኳችሁም ታረጉ በጣም መከራችኋል ሁለት ያርጉት ይቅርታ
እንትን ያላችሁ ካላችሁ ደግሞ 8 ላይ ታረጉት መከራችኋለሁ በጣም ሃይ ኢንዲፕ ያላችሁ ማለት ነው ከዛም ወደ ሞዴል ትገባላችሁ የተመረጠ ስለ አብዛኛው ስሙዝ የሚያደርግ አብዛኛው ማለት ነው ልክ እንደ ላፕቶፓችሁ ሃይ ኤፍፒኤስ ስሙዝ ይሆን ማይመርጥላችሁ ነገር ግን ኦኬ ኢሞኒተር ዲቴክት ይያለ ነው ወዲ ዳታ ሳይዝ ጋር ወደ ሴቲንግ አንድ ይገባ ኦኬ ወደ ሴቲንግ ይገባና ወደ ግራፊክስ ላስገባችሁ አንዚ ኦኬ እሺ አንድ እንደዚህ ካረጋችሁዋል አሰሰሮግቱ ታረጉት መከራችሁዋለሁ የኔ ያሳያችሁ ኮል ኦፍ ዲቲ ሞባይል በ720 ምጫወትላ 720 በጣም በቂ ስለሆነ ማለት ነው ለእናንተም እኩል ሊሆን ግራፊክስ ኳሊቲ አውቶማቲክ ነው ያለው ስሙዝ እናደርገው ከዚህ ችግር የለም ስሙዝ ከዚህ መረጥ ይችላልላችሁ ፐብጂ ሞባይል ነው ተመረከቱት በ720 ነው ያረኩት ስሙዝ ነው ያረኩት ኤፍፒኤስ እስከ 90 ማድረግ እንችላለን እናንተ ግን በቂያችሁ 30 ጋር ሎይን ፒሲ ኮናችሁ 30 ላይ በቂያችሁ ነው የኔ ግን ዲፎልት ነው ያረኩት ማለት በፈለገ በሰዓት እንደፈለገ እንዲቀየረው ነው በመቀጠልም ሴቭ እንለዋለን ኤን ሴቭ ካረጋችሁዋላ ያው ፐብጂን እዚህ ገብታችሁ ዶል ታረጉታላችሁ ለእናንተ መነግራችሁ ነገር አይደለም ወደ ከተከፈተው ፐብጂን ገባለ ማለት ነው ኮል ኦፍ ዲቲ ሞባይል ማሳየት ከፈለጋችሁ አሳያችኋለሁ ከገባችሁ የኔ እስከ 90 ኤፍፒኤስ ባረጋው ይሰራልኛል ነገር ግን እናንተ አሁን ማድረግ ያለባችሁ እዚህ በቂያችሁ ነው ሃይ ላይ ስሙዝ ላይ ታረጉታላችሁ ኤን ካለርፉል ታረጉታላችሁ የሎ ቢያችሁን ተስተካክላላችሁ ያው ስሙዝ ሃይ ማለት ነው 90 ኤፍፒኤስ ሆነም ለእናንተ አሳያችኋለሁ ማለት ነው የኔ ለምሳሌ አሁን ለእናንተ እንዲመቻችሁ የሚያስገባ ይሆነ 90 ኤፍፒኤስ አድርጌ አሳያችሁ ለማሳየት ቻስ ለፈለኩት ነው ኦኬ 90 ኤፍፒኤስ አድርጌ ለእናንተ ላሳየት ቻስ ለፈለኩት ነው በመቀጠልም ኤፍኤን ፕላስ ኤፍ 11 እንካና ፉል ስክሪን አድርጎ መጀመሪያ ደረጃ ኦኬ በመቀጠልም ወደዚህ እንምጣና እሺ የሚያስገባን ከሆነ አሁን ኢንተርኔት አሪፍ ነው ያለው ስታርት እንበለው ላሳያችሁ ጋይሶች በዚህ አጋጣሚ ደግሞ ይሄንን አካውንት ማግኘት ከፈልጋችሁ አይዲ እንደምትመለከቱት እዚህ ተቀምጦላችኋል ማለት ነው አይዲ 5184186867070 ነውና ኦኬ ጋይሶች እንደምትመለከቱት ይሄን ይመስላል ማለት ነው በ90 ኤፍፒኤስ ጋይስ እያያችሁ ጥራቱና በጣም ስሙዝ ነው በጣም ከሚባለው በላይ ስሙዝ ነውና 90 ኤፍፒኤስ እንደምትመለከቱት ለኔ ነው በጣም ስሙዝ እናንተ ግን 30 ኤፍፒኤስ ብታረጉት ራሱ በዚህ ጥራት በሚገርም ይሰራል እንደምትል ያሳያችሁ ያያችሁና ኦኬ እንዴው የጀመረ ትንሽ ጨዋታ የሚያሰራል ነው ሆነም ኢንተርኔት በጣም ደክሟል ነገር ግን የሚያሰራል ነው ሆነም አን ባንክድ ማች ስለሆነ እስቲ እንሞክረው ለማን አይ ቲንክ ቦት መሰለኝ ያ ያሽራ ጋይሶች ያስራው ለተፈረ ኢንተርኔት ጋር ሸም ገባንጅ በጣም ኢንተርኔት ሞዛዛ ነው ብሮ አይ ሲ ሂም ኦ ጋድ ኦ በስማም ስናይፐር እና ጋይስ ለጨዋታው ብዬ አይደለም ከእናንተ ገለብ ይገባላም ሰዋራ ደስ ይለኝ ነበርና ጥራቱ እንዳያችሁ በጣም በሚገርም ጥራት ነው የሚሰራ በጣም በሚገርም ጥራት እንደምትመለከቱ ነውና ይሄን ይመስላል ማለት ነው በቀጣይ ቪዲዮ እስከምንገናኝ ዳጊ ሆም ነኝ በቀጣይ ቪዲዮ እንግዲህ አሪፍ ነገር ይዤላችሁ መጣለሁ ማንኛውም ጥያቄያችሁን ኮሜንት ላይ አስቀምጡልኝ እንዲሁም ደግሞ ሮድ ቱ 10k ስለሆነ ሰብስክራይብ ያደርጋችሁ ይመቻችሁ